ለ2017 የትምህርት ዘመን ፍሬሽማን ኮርስ ለምትማሩ ተማሪዎች ለናቹራል ተማሪዎች ጀነራል ፊዚክስን ገጽ ለገጽ ቱቶሪያል ሁሉንም ቻፕተር ገጽ ለገጽ ሰርቼላችኋለሁ። የሁሉንም ቻፕተር ሪቪው ኤክሰርሳይሶችንም ሰርቼላችኋለሁ። በ200 ብር ክፍያ ብቻ አክሰስ ማድረግ ትችላላችሁ። በተጨማሪም ደግሞ ማትማቲክስንም የሁሉንም ቻፕተር እንደዚሁ የቲቶሪያሉን ጨምሬላችኋለሁ። የሁሉንም ቻፕተር ቲቶሪያሎች በ200 ብር ብቻ ማግኘት ትችላላችሁ። ማትማቲክስንም ፊዚክስንም አንድ ላይ ማለት ነው። ለሶሻል ተማሪዎች ማትማቲክስ በነፃ ዩቲዩብ ላይ ተሰርቶላችኋል። እሱን ቼክ ማድረግ ትችላላችሁ። ናቹራል ተማሪዎች ፊዚክስም ላይ ይሁን ማትማቲክስ ላይ እነዚህ ቪዲዮዎችን አክሰስ በምታደርጉበት ጊዜ በምትማሩበት ጊዜ ያልገባችሁን ጥያቄ ኤኒታይም መጠየቅ ትችላላችሁ። ከኔ ጋር ኮንታክት ማድረግ ትችላላችሁ። ትምህርቶቹ ቴሌግራም ላይ ነው፣ ፕራይቬት ቴሌግራም ቻናል ላይ እነዚህ ቪዲዮዎች በሙሉ አፕሎድ ተደርገዋል። ዛሬ የከፈለ ሰው ዛሬ እነዛን ሁሉንም ቪዲዮዎች ማግኘት ይችላል ማለት ነው። እነዚህ ቪዲዮዎች የሚጠቅሟችሁ ክላስ በምትጀምሩበት ጊዜ ከአስተማሪዎቻችሁ ቀድማችሁ እንድትዘጋጁ ወይም ደግሞ መምህራኖቹ ሲያስተምሩ ያልገባችሁ ነገር ካለ እነዚህን ቪዲዮዎች እያያችሁ እንደ ሰፖርት ሊያደርጋችሁ ይችላል። እነዚህ ቪዲዮዎች አምና የነበሩ ፍሬሽማን ተማሪዎች የተማሩባቸው እንትኖች ናቸው። አምና ከነበሩ ተማሪዎች ጋር ብዙ ኤክስፒሪየንስ እንትን ብለናል። እነሱ ጋር አሪፍ ጊዜ ነበረን። ብዙዎቹም በእነዚህ ቪዲዮዎች ተጠቅመው ነበር። እናንተም ዘንድሮ ፍሬሽማን ለምትጀምሩ ተማሪዎች ማትማቲክስንም ጨምሬላችኋለሁ ብያችኋለሁ። እነዚህን ቪዲዮዎች አክሰስ ማድረግ ትችላላችሁ። የአምናዎቹ በ300 ብር ነበር የተማሩት። ዘንድሮ አንድ ኮርስ ጨምሬ በ200 ብር አድርጌላችኋለሁ። ያው ጥያቄ ምናምን ስለሚኖር ብዙ ሰው ላልመዘገብ እችላለሁ። መመዝገብ የምትፈልጉ እዚህ ጋር በምታዩት ዩዘርኔም መሰረት ቴሌግራም ላይ መመዝገብ ትችላላችሁ።